አይምሮአችን ሁለት ክፍሎች አሉት። ይሄ ማለት ንቁም ይባልና ድብቁም ይባል አለ። አሁን ንቁም ይባለው ያምሮ ክፍላችን ከላይ ያለው ያምሮ ክፍላችን ሲሆን በፐርሰንት 13% አካባቢ ነው። ብዙ ጊዜ ከጧቱ ጀምሮ እስከ ምሽቱ እስከ ምንተኛ ድረስ የኛን እንቅስቃሴ የሚከታተል የሚያየው የሚሰማው እጅ ሚዳስሰው ያለው የሚከታተለው አካል ንቁ እንደዋለን። ንቁ መወሰን አይችልም ነው ማለት ምንድነው? ምን መወሰን አይችልም ጠቅላይ ሚኒስትሩ አይደለም ነው ባጭሩ። ከታች ያለው ድብቁ የሚባለው ያምሮ ክፍላችን ግን ሚሞሪ ክፍል ነው ማለትም ስቶር ማረጋ ክፍል ነው። ይሄ ድብቁ የሚባለው ያምሮ ክፍላችን ደግሞ በምንድነው መሰረቱ ከተባለ እውነትነት ላይ አይደለም የተመሰረተው ስሜት ላይና እምነት ላይ ነው። አሁን ሁለቱም ይለያያሉ። ንቁ የሚባለው ያምሮ ክፍል መረጃን ይሰማል ይሰበስባል ጋዘር ያረጋል። በቃ ፋክት ቤዝድ ነው እውነትን ነው የሚመሰረተው 1 ሲደምር 1 2 በቃ አለቀ። አየው ፋክት ቤዝድ ነው ማለት ነው። ውሳኔ ግን አይወስንም ነው። ድብቁ የሚባለው ያምሮ ክፍላችን ደግሞ ምንድነው ማለት ነው? እምነት ላይ የተመሰረተ ነው። እምነት ደግሞ የሚመጣው ከምን ላይ ነው? አንድ ነገር በመደጋገም ነው። ለምሳሌ በልጅነታችን ጀምሮ የተማርናቸው ያስታወስናቸው ብቻ ማናቸውም ሚሞሪዎች ትውስታዎች ትምርቶች ያጠናናቸው ሁሉም ነገሮች ተከማችተው ምን ውስጥ ገብቷል? ድብቁ የሚባለው ያምሮ ክፍል ላይ ገብቷል። አሁን እዚህ ጋር በጣም ማየት ያለብን ትልቁ እኛ ውሳኔ እንድንወስን እንድናደርግ እያደረግን ያለው ያምሮ ክፍላችን ማን ነው? ድብቁ የሚባለው ያምሮ ክፍላችን ነው። ይሄ ክፍል ደግሞ በደንብ እናያዘው። ድብቁ የሚባለው ያምሮ ክፍል ደግሞ በተግባር የሚፈጸመውና በሐሳብ የሚፈጸመውን አይለይም። አሁን ትልቅ ምስጢር ያለው እዚህ ጋር ነው ማለት ድብቁ የሚባለው ያምሮ ክፍል ጠቅላይ ሚኒስትሩ ነው ማለት አስፈጻሚው አካል ነው። ምንድነው የሚያረጋው? ያንተን አንተን የሚረዳ ከዚህ ቀደም ደጋግመህ ያደረከው ነገር ነው የሚረዳው እንጂ ላንተ ይጠቅማል አይጠቅምም ብሎ አይለይም ነው። ምን ማለት ነው? ድብቁ የሚባለው ያምሮ ክፍላችን አንድ ነገር ጥሩ ነው መጥፎ ነው ብሎ አይለይም። በሐሳብ የምታደርገው ነገርና በተግባር የምትፈጽመው ነገር መለየት አይችልም። ማን? ድብቁ ያምሮ ክፍላችን። ለምሳሌ አንድ ሰው መኪና ቢነዳ በሐሳቡ እና በተግባር ሄዶ ቢነዳ አንድ ነው ለማን? ለድብቁ ያምሮ ክፍላችን። ስለዚህ ምንድነው የምንረዳው? እኔ ለምሳሌ ህልሜን አስቀመጥኩኝ። ህልሜ እንደሚሳካ ፊል ካረኩት ያ ስሜቱና በተግባር ነገ የሚተገበረው አንድ ከሆነለት ምንም ልዩነት የለውም ለማን? ለድብቁ ያምሮ ክፍል። እዚህ ጋር እናያዘው። ድብቁ ያምሮ ክፍል በተግባርና በሐሳብ አይለይም ነው። አይለይም ማለት ለአንተ ይጥቀምህ አይጠቅምህ ዲቨር ማለት መለየት አይችልም። ይሄ ነገር ይጠቅምሃል አይ አይ ግድ የለም ይሄ ነገር አይጠቅምህም ብሎ አይለይልህም። ማን? ድብቁ የሚባለው ያምሮ ክፍላችን ማለት ነው። ንቁ ትልቁ ጥቅሙ እዚህ ጋር ነው። አሁን ታያለህ። ስለዚህ የምታየው ነገር መጠንቀቅ አለበት። የምትሰማው ነገር መጠንቀቅ አለበት። የምትበላው ነገር መጠንቀቅ አለበት። ማንኛውም ሰው መጥቶ አንተ ላይ የሚጭንብህ ነገር መጠንቀቅ አለብህ ነው። በቃ እዚህ ጋር ነው ትልቁ ሳይንስ ያለው። ንቁ በጣም ተጠንቅቀህ ማየት ትችላለህ። በቃ ያየውን ነገር ለማን ይልካል ማለት ነው? ለድብቁ ይልካል ነው። ግልጽ ነው። አሁን እዚህ ጋር የምንረዳው ምንድን ነው? ድብቁ የሚባለው የአእምሮ ክፍላችን አንድን ነገር አንተ ይጥቀምህም አይጥቀምህም ደጋግመህ ያደረከው ነገር ይይዘዋል። እሱ ሰፈር ትልቁ ፕሮግራሚንጉ ወይ ደግሞ ቋንቋው ምንድን ነው ከተባለ እምነት ነው። ለንቁ ደግሞ እምነት አይደለም እውነት ነው። ልዩነታቸው እዚህ ጋር ነው። ንቁ አንድ ነገር የሚረዳው 1 ሲደመር 1 2 2 ሲደመር 2 ሊሆን ይችላል ነው። ቤዝድ ኦን ፋክት ቤዝድ ነው። ድብቁ ግን በምንድን ነው ተብሏል? በእምነት ነው። እምነት ማለት ከዚህ ቀደም በተደጋገመ ነገር በተፈጸመ። ለምሳሌ አንተ ከዚህ ቀደም እንበልና ላትወድ ትችላለህ። ምን? ጤናማ የሆነ ምግብ መመገብ የምትወድነ ነገር ግን ያጋጠሙ ጓደኞች ያገኘውን መብላት በጣም ጤናማ ነው ይሉሃል። ሰው ልጅ ያገኘው መብላት አለበት የሚል አንድ አባባል አለ። ሳታስበው ከእነዚህ ሰዎች ጋር መዋል ስትጀምር የምትበላው ምግብ ምን ማድረግ ይጀምራል? አንተን ሪሼፕ ያደርግሃል። መጀመሪያ ድብቁ ያምሮ ክፍል ይጨንቋል። ለምን? ከዚህ ቀደም አንተን የሚያውቀ እንደዚህ በልክ የሆነ ምግብ ስትበላለት አይደለም። ያስጨንቋል። ተው ይልሃል፣ ረፍ ይልሃል። በኋላ ግን ምን ያደርግሃል ማለት ነው? ይህን አበላልህን ይወስድልሃል። ለምን? ይጥቀምህ አይጥቀምህ አይደለም እሱ የሚያውቀው። የሚያውቀው ምንድን ነው? መደጋገሙን ነው የሚያውቀው ነው። እችን ነጥብ ንያዝ። አሁን ንቁስ ነው። ጠዋት ብድግ ስትል ሳታስበው ትላንትና የጠላው ነገር አድርገኸዋል ነው። ዛሬ አልኮል አልጠጣም ብለህ ፎከርክ። ከዛ አልኮል አልጠጣም ማለት እኮ ይህ ሰውዬ አልኮል ሲጠጣ የነበረው ለስንት ዘመን ነው? ለአምስት ዓመት ለአስር ዓመት ነው። በአንድ ቀን በቃ ዛሬ አቆማለሁ ቢል እንዴት ነው? ለጠቅላይ ሚኒስትሩ ምን እያለው ነው? ከዛሬ ጀምሮ አልኮል እጠጣለሁ። ዘ ሪቨርስ ነው የሚረዳው። ለምን? ቅድም ብያለሁ መጀመሪያ ላይ በሀሳብ የሚደረገውና
بتجبر ميدرجون غير عيلة جلهم لايك لامتا يتكمل عيتكمل مجمر عاكمان أصفت أمي عكان أصفت أمي بارو دبوك أمي بارو أمرو فلاتشن لنيا ميتكمل نجر عيلة يمنو سلزي من دونو ميارجو أنت كزيك أدم دكاغمة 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 يا دركو نجر يتكمل ما يتكمل ميزلان كذا بوهلاسنو أصفت أمي نو بيجاتشوالو ذات أنا 5% تتصنو مفترشلان كذا بوهلاس نكونم كفلك رافيلوال راف بلو يمي فلقون اكد ياساكا عالنو ما دبوك امرو فلاجل اهون ساو وجه زيغانو بزو قزي مسكرم سيهون اكر سيهوت يفوكرا زهاري عالكو لاسو قدالو منتو ناسو قدالو سپورت سرالو لاليت النسالو بزو نقرار قالو يلال اين اكدو لما نجيتان اقرار لو نطياكو لا نكو ناو نكو دمو من ارقال من اكتون لما نيلكال لا دبوك إلقوال دبوك دمو بفتصوم النزيم تراشون كلاتوش نعلق أشوم نو بق علق أشوم كنيكا علق أشوم سبورت مزرات فل قالوا بلا ست النصابات يرب بشكو نو ما يرب بشكو مالت كذي كده ما هو قوما سبورت صرتوا عاكم يسوي كذي كده متين عما سوونت أبوكوا عاكم كذي كده مينا برو لما روشوا بابزانيا بقوم يبالو أن برو سلزي دينقت متى من يالكو نو كذاري جمرو بلو على يو مسفرة ولا ستوالكو لما نتكلم مينسترو ويدمو لما لا دبوك أمرك فلاتشر. دبوك أمرك فلما نيل المسألة. كزيك الدم يمايك أو pattern سلهونة أو توما تكالي reject يا رجال. يعني بلانه تك أباين نتيل لبسيلك تدنا قط على. كذلك مسكرم دم نبلا سبورت عندك أنت مكرالة تورك على. أي إن أمام مجبنا من لمدو كزار جمران يما جمرة سمون تارك على تورك على من أصفت أمي أكل. እንዴት አንተን እንደሚነዳ ላንረዳው እንችላለን እኛ በአብዛኛው እየተነዳን ያለነው በንቁ በሚባለው ያምሮ ክፍል ሳይሆን በድብቁ በሚባለው ያምሮ ክፍላችን ነው እዚህ ጋር ነው በደማያዝ በአብዛኛው በንቁ ይመስለናል እንጂ በፍጹም ዛሬ ጧት ተነስተን ቀጥለን ምሳላይ ቀጥለን ምሽት ላይ የምታረጉትን ድርጊት በጠቅላላ በትመረከቱት በአብዛኛው ማለት ይቻላል የንቁ በንቁ ምን ሰራ ይመስለናል በፍጹም በፍጹም የሚሰራው ማን ነው ከኋላ ያለው ራይድ ያረገን እየገፋ ያለ ድብቁ ነው كذلك أدم دعاقم يا درك كونا كر يقبوه ما يقبوه مثلا ترو من فصل جميز نروني فلقة الله بلا تنسى طاعة تنسى إمنة بوتات يدالله بنقطام تيدالله بنقطام تيدالله ساب تاسبه أسوم بروني مزقبه كذا قام قاو إسمهال أنتن إيه مني بالا سب اللي بناري بروغرامينج بالا بروغرام يا دبوك أمرك في بروغرام اللي مدرك بتوينه فنا سب اللي بناري بروغرامينج يا دم تنا من يركنه طاعة تنسى إمنة بوتا نجم من دزاو كذا من دزاو شون بقى يزاو إمنتن من أربوط المارتنا بترو مركز ولا تال سيف هرقوال سيف سيارقوم من تقولي ترى دبوك أمره في القانقة باترن يبالال باترن لوال بقى عندك سيف كارقوا بحالا من رمي هرقو وروانا مع كلامة أنا فلك مار فلك راسن تواتي تاجي نوال إمنت بوتا تاجي نوال لنو بتمزع ساي سبورت مسرات فلك قال له سلوف كرك أتسرام كونو زاري سوسا سوق قدالو አሉ ኩራሶ ግዳለው ይምር ይምር እንደ አዲስ ታምን መክሮ ምን ለውጥ እንችላለን በጣም እንደ ለውጥ የሚያደስ የሚል ነገር የለም ህመም አለው የሆነ ቻሌንጅ አለው ልክ እሱን አልፈ ስትወጣኮ ብዙ በረከት ነው ያለው ኦፖርቹኒቲው ማለት ነው የሚያምር በኋላን መጣበታለን ስለዚህ ለዚህ መልውጥ አለብን ነው በጥንቃቄ የመጣ ነው እንደዛ ነውና ስለዚህ ምን እናርግ ነው ይሄን ድብቃ የሚባለው ያምሮክላችን ትልቁ ትልቁን ያንበሳ ድርሻ የሚወስደው በጥንቃቄ ማድመጥና መስማት ከዛ ጀምሮ ምን አረጋለሁ አሁን ልማዶቼ መቀየር ጧት እነሳለሁ ብለ ስትፎክር ጧት እነሳለሁ ብላ አይደለም መንገር ያለበት ዛሬ አንድ ሰዓት እነሳለሁ ነገ አሻሽላለሁ በስንት በ10 ደቂቃ ከነጎዳ በ15 ደቂቃ ከዛ እንዴ ያልክ ያሻሻልክለት መጣለህ ድብቁ ያምሩ ክፍል በጣም የሚከብደው ፓርት ምንድነው ስትቃወመው አይወድም አንተ ደጋግመ ያደረከው ነገር አይወድም ማለት ስትቃወመው ለምሳሌ አንድ ሰው እኮ መጀመሪያ እንበልና ትንሽ ኬሚካል ወይ ደግሞ አልኮል የሆነ ነገር ሲጀምር ደስ ብሎት አይደለም እምቢ ይላል አይቷል ድብቁ ያምሮ ክፍል እኮ ያንንም እኮ ተቃወመዋል ተው እረፍ ይላል ማለት ነውና ከዛ በኋላ ግን ሳታስቦ ፕሮግራም ሲያደርግ ይለምዳል ነው ከለመደ በኋላ ግን እሱ ነው ራይድ የሚያደርግ ነው ከዛ በኋላ ፈልግም አልፈልግም እዛ ቦታ ትገኛለህ ማለት ነው አሁንም በተመሳሳይ ስፖርት ከልብ የመስራት ፈልጋለሁ ብለ ተነሳ ትጥቅ አመጣ ቆንጆ ልብሶችን አመጣ ስላመጣ ግን አይደለም ስለተመዘገብክም አይደለም ጂም ተመዝገቡ ዝግ ሰርዘናል አንድ ወቅት ላይና ለምድርም ሰርዘው አየ እየተነዳ አይነበረው በንቁ ነው ሰውነት አስደንግጦ ዶክተሮች ዛሬ ስኳር አለብ ደም ግፊት አለብ ስትባል ደንግጠ ትገባለ ነው አየ
بدن قات إنه أكيد لما ساكت يركع لونه إيه ملكا ما دلمنه سو إمان بات مجمرة إني ملوت مفلقو مجمرة من دنه بقى إيو من دنه منين منين لوت عند منين لوت لما دي أكو يتنيو لما دي عندنا إنا ما لما دي نوري يسبورت إنا ما سوونت نقد من قد عالبين يتشعل بيسباوي دمو قنين ما مسرت عالبين ليلام ترو كومنيكيشن ما مسرت عالبين أيا عند با عند ودتاش ما ورد عالبينو عند ميبان غير لهم أنا لما يكتول أحمد يتش على يوتيوب يقولون يفعل غاندو كالك إيه جملة شوف شوف هم يقولون شلال لما يكتول أحمد سكت أما مون يفعل غاندو بكي على لهم لما يكتول أحمد وتر أما مون يفعل غاندو بكي على لهم سلزي فلتر سنارجو يمن يفعل غو نجار